በአሜሪካን ሀገር ኦሃዮ ከተማ በሚገኝ አንድ ሁለተኛ ደረጃ ትምህርት ቤት መምህር የነበሩት ሼላ ኤርሰን አሁን እስር ቤት ይገኛሉ። መምህሩን ዘብጥያ ያወረዳቸው ጉዳይ የፈጸሙት ስህተት ነው። መምህሩ ያስተማሩ ድንገት ስልካቸውን ከኪሳቸው አውጥተው ተማሪዎቹን የወሲብ ቀስቃሽና የብጥብጥ ፊልም ማሳየት ጀመሩ። ከተማሪዎቹ አንደኛውም ጉዳዩን ለፖሊስ ነገረ። ፖሊስም መምህሩን ከሰሰ። ፍርድ ቤትም ከመጽሐፍ አስተምሩ ተባሉ፣ እርሶ ግን ፊልም አሳዩ፣ ስለዚህም 90 ቀን ይታሰሩ ብሎ እስር ቤት እንደላካቸው የታይ የወሬ ምንጭ አውርቷል።